ትናንት አልተኛሁም። በራችን ላይ አንዲት ውሻ ስታለቅስ አምሽታ አነጋች። ተነስቼ ላባረራት ሞክሬያለሁ። እንደውም ባሌ መጥረጊያ ይዞ ወጥቶ ወገቧን እየመታ አባሯታል። ሲመታት ብታሳዝነኝም እኔና ልጆቼ እየረበሸች በመሆኗ አብሽቃይ ነበር። ምን ያደርጋል፣ ገና አባሯት ሲመለስ ተመልሳ መታ ጩኸቷን ትቀጥላለች። አጫጫኋ አለቃቀሷ የሰው ያህል ነው። በየመሃሉ በራችንን ትሟጭራለች፣ ራሷን ታጋጫለች። ይሄኔ ነው ባሌ የባሰውን የብረት ዘንግ ይዞ ወገባናቷን ብሎ ሊገላግላት ሲል የሆነ ነገር ትዝ ብሎኝ እጁን ያስኩት። ተሸተው አትግደላት አልኩት። እገላታለሁ ልቀቂኝ አለ ቆጣ ብሎ የብረት ዘንጉን እንደያዘ። እባክህ ስማኝ፣ ባትሪ ስጠኝና ወደ ጓሮ እንሂድ አልኩት በደከመ ድምፅ። የጠረጠርኩት እንዳይሆን ፈርቻለሁ። ባሌ አኳኋን ያስገርሞት ነው መሰለኝ የስልኩን መብራት አብርቶ ተከትሎኝ ወጣ። ጭር ባለው ሌሊት ወደ ሽንት ቤታችን እየተጠጋን ስንመጣ ስስ የውሻ ድምፅ እየሰማን ተጠጋን። ባሌ ነገሩ እስካሁን የገባው አልመሰለኝም። አንቺ አብደሻል እንዴ? ምን እየፈለግሽ ነው አለ። ንዴት አልለቀቀውም። ተሹ እኛ ነን ያጠፋነው። ውሻዋ ምንም አላደረገችም። ትላንት ከሥራ ስመጣ ቤቢ የሆነች ትንሽዬ ውሻ ያሳድጋለሁ ብሎ በገመድ አስሮ ሲታገል አይቼዋለሁ። ተው ብለው አኮረፈ። እኔም ችላ ብዬ ወደ ቤት ገባው። ይኸው የውሻዋ ቡችላ እዚህ ናት። ሌሊት የዛች ውሻ ጩኸትና ለቅሶ የገባኝ አሁን ነው። አሁን ልጇን አውጥተን ከሰጠናት ትረጋጋለች አልኩት። ባሌ የያዘውን ዘንግ ወዲያው ጥሎ ወደ ቡችላዋ ሄደና አነሳት። ብርድ አድክሟታል። የመጨረሻው እስትንፋሷ ላይ ነው የደረስነው። ገና እንደያዛት ጸጥ ስትል ታውቆናል። ወዲያው አውጥተን በር ላይ ለምትጮኸው ውሻ ሄደን የሰጠናት። ይሄኔ እኔ አምጬ ስወልድ ልጄን አይቼ ሕመሜ ሲጠፋ የተሰማኝን ስሜት ውሻዋ ላይ አየሁት። እየዘለለች እየፈነጠዘች ልጇን በጥርሷን ጥልጥላ ከበራችን ሄደች። ልጇ እንደሞተችባት ግን ታውቅ ይሆን? ትንፋሿ ሲጠፋባትስ ምን ይሰማት ይሆን? እንጃ። እናትነት ሰውና እንስሳ አይለይም። ሁሉም ለወለደው ልጁ እስከ መጨረሻው ይታገላል። እናት ስንቀርባት ታዝናለች። እናት ስንደክምባት ትሰበራለች። እናት የተሳሳተ ቦታ ገብተን በር ሲዘጋብን ታለቅሳለች። እናት በሱስ ስንሞትባት ታዝናለች። ያቺ ውሻ የልጇን ሬሳ ይዛ እንኳ ደስተኛ ናት። እናት ተስፋ ቆርጠን ባልገን በብዙ ነገር ሞተን እንኳ ተስፋዋ ነን። እናት ናታ። ቢቸግራት እንኳ ብትሆንም እንስሳ እናትስ እናት ናት። ልጆቿን አትረሳ። ቻቻ እንዳዘጋጀው በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው